የተከበራችሁ የሙዳይ ቲቪ ተከታታዮች እንዴት ናችሁ? ሰላም ነው አለን እግዚአብሔር ይመስገን። በዚህ ቪዲዮአችን ደግሞ ከፍቅረኛችን ጋር በመጣላታችን ወይም ደግሞ ከትዳራችን አጋራችን ጋር በመለያየታችን በጤንነታችን ላይ ምን አይነት ችግር ይከሰታል? አሁን ብዙ ጊዜ እንደምንገምተው እንደዚህ ሆኜ ራሴን ጣልኩ እንደዚህ ሆንኩ ምናምን እየተባለ ብዙ ነገር ይነገራል እንጂ በውስጥ ታዋቂነት በተለይም እህቶቻችን ከፍተኛ የሆነ የጤና ችግር እንደሚደርስባቸው ሳይንስ በአሁን ጊዜ እያረጋገጠ ይገኛል። የኔ ዓላማ በዚህ ቪዲዮ እህቶቻችን ከፍቅረኛችሁ ጋር ከተጣላችሁ ወይም ደግሞ ከትዳራችሁ ከተፋታችሁ በኋላ የሚደርስባችሁ እናንተ ብቻ አይደላችሁ፣ ሁሉም ሰው የሚደርስበት የጤና እክል ወይም ጉዳት ምን እንደሆነ ማሳየት ነው። ከዛ በኋላ በእውቀት ላይ የተመሰረተ ውሳኔ እንድትወስኑ ነው። እንድትፋቱ ወይም እንድትጣሉ ብዬ አይደለም። ነገር ግን እነዚህ ነገሮች በህይወታችሁ ቢያጋጥሟችሁ እነዚህ በሽታዎች ወደ እናንተ ሊመጡ ስለሚችሉ ከፍተኛ የሆነ ጥንቃቄ በማድረግ ራሳችሁ እንድትጠብቁ። ያው የሰው ልጅ በህይወቱ ምን እንደሚያጋጥሙ አይታወቅም። ሞት አለ፣ መወለድ አለ፣ ደስታ አለ፣ ሀዘን አለ፣ መውጣት አለ፣ መውረድ አለ፣ ማግኘት አለ፣ ማጣት አለ። ብዙ ነገሮች ስላሉ በእነዚህ ነገር ውስጥ እናንተ የሚያጋጥማችሁ ነገር በመቋቋም ራሳችሁ ዝግጁ እንድታደርጉና ወደ እንደዚህ አይነት ነገር ውስጥ እንዳትገቡ ከፍተኛ ነው ጥንቃቄ እንድታደርጉና ለትዳር አጋራችሁ ወይም ለፍቅረኛችሁ እንክብካቤ እንድታደርጉ ሰዶ ከማሳደድ እንደሚባለው ተረቱ ማለት ነው፣ ሳይቃጠል በቅጠል እንደሚባለው ጥንቃቄ ማድረግ ነው። አሁን በፍቅር ላይ ያለን ሰዎች ፍቅራችንን እንድንከባከብ፣ ትዳር ውስጥ ያለን ሰዎች ደግሞ ራሳችንን እንድንጠብቅ ትዳራችን እንድንጠብቅ ለማድረግ ነው እንግዲህ ይሄ ቪዲዮ ዋና ዓላማው እና ለመማማር። እናንተ ደግሞ ከስር ያጋጠማችሁ ነገር በህይወታችሁ እነዚህ ውጣ ውረዶች መጣላት መታረቁና እንዳለሙላ ካጋጠማችሁ ምን አይነት የጤና እክል አጋጥሟችኋል የሚለውን ነገር ከስር እንድትጽፉልኝ እጋብዛችኋለሁ። ስለዚህ የመጀመሪያው እንግዲህ የጤና እክል የሚያጋጥመን በነገራችን ላይ ከጤና ጋር በፊት ኢሞሽናል ወይም ደግሞ የሰው ልጅ ስሜቱ በሚለያይበት ጊዜ በሚጣላበት ጊዜ ይጎዳል። በዚህም ምክንያት ብዙ ሰዎች ሲጣሉ ምንድነው ምግብ መብላት ያቆማሉ፣ እንቅልፍ መተኛት ያቆማሉ። ስለዚህ ይሄ ጭንቅላታችሁን ያዞረውና የኢሞሽናል ወይም ደግሞ የስሜት የፍላጎት ችግር ያጋጥማችኋል። ይሄ በእርግጥ ከጤንነት ጋር ይያዛል። ከዚህ በተጨማሪ መገለል፣ በነገራችን ላይ መገለል ስንል ከአንድ ነገር ራሳችን ስናርቅ፣ ፍቅር ራሱ ትዳር ራሱ እንደ ድራግ ነው ይባላል። ፍቅር ላቭ ይዘ ድራግ ይባላል። ድራግ ማለት ምንድን ነው? አንድ ለምሳሌ ሲጋራ ሱስ ያለበት ሰው ሲጋራው ዛሬ ሊያቆም ለተወሰነ ቀናት፣ ሳምንታት፣ ለወርም ይችላል፣ ያስቸግረዋል፣ ያጥወለውለዋል፣ ራሱን ያመዋል፣ ድካም ድካም ያሰኘዋል፣ ምግብ ፍላጎቱ ይቀንሳል፣ ብዙ ችግር ውስጥ ያጋጥሙታል። በፍቅር ውስጥ ያሉ ሰዎች ስንጣላ ወይም ትዳር ውስጥ ያሉ ሰዎች ስንጣላ ስንፋታ የመገለል ስሜት እና በመገለል ስሜት ውስጥ ደግሞ ከፍተኛ የሆነ ጫና ውስጥ እንገባለን። ይሄ ከፍተኛ የሆነ ጤና እክል ውስጥ ያስገባል ይችላል። በዚህ ምክንያትም ሌላ በሽታ ልንጋለጥ እንችላለን። ሁለተኛው የጤና እክል የሚያጋጥመን ደግሞ ድብርት ነው። ድብርት የሚገርማችሁ ነገር ሳይንስ በሽታ ነው ይለዋል። አንዛይቲ እና ኢንሶሚያ የሚባሉ ከድብርት ጋር የተያያዙ በሽታዎች ወደኛ ይመጣሉ። ስለዚህ አንድ ሰው ከፍቅረኛው ጋር ሲጣላ ወይም ከትዳሩ ሲያፈርስ ኢንሶሚያ እና የአንዛይቲ ወይም ደግሞ የድብርት ችግር ያጋጥመዋል። ይሄ በሁለተኛ ደረጃ ነው። በሶስተኛ ደረጃ ደግሞ የሰው ልጅ የሚያጋጥመው ከፍቅረኛው ወይም ደግሞ ከትዳሩ ከተጣላ በኋላ የልብ ድካም ያጋጥመዋል። በነገራችን ላይ የልብ ድካም አንዱ የሚያመጣው ነገር በውስጣችን የስትረስ የጭንቀት ሆርሞን ይመነጫል። በሚመነጭበት ጊዜ ይሄ ኮርቲሶል እና አድሬናሊን የሚባሉ ሰውነታችን የሚያመነጨው ሆርሞን አለ። ይህ ሆርሞን እየጨመረ በሄደ ቁጥር ሰውነታችን እየተጨናነቀ እኛም ጭንቀት ውስጥ እየገባን በሄደ ቁጥር የልባችን ምት በጣም እየመታ በሄደ ቁጥር የልብ ድካም በሽታ ይይዘናል። ስለዚህ ሰዎች አያስተውሉም። በመፋታታችን ከፍቅረኛችን ጋር በመጣላታችን አንዱ የልብ ህመም የሚባለው በሽታ ሊይዘን ይችላል። በእርግጠኝነትም ሳይንስ ይሄን በአሁኑ ሰዓት እየነገረን ይገኛል ማለት ነው። ሌላው የሚይዘን በሽታ የቆዳ በሽታ ነው። የቆዳ በሽታ መጥፎ የቆዳ ከለር ይኖረናል፣ የመጨማደድ አይነት ያስከስታል ማለት ነው። ስለዚህ በተለይ እህቶቻችን በሪሌሽን ውስጥ ከነበሩ ያን የሚያምር የሆነ ውብ የሆነ ቆዳቸው ከተጣሉ በኋላ ከትዳር ከተፋቱ በኋላ ፊታቸው ጥብስ ብሎ ሰውነታቸው ጭምድድ ብሎ ፊታቸው ያልሆነ መስለው እንዴ ምን ሆንሽ ላስ ይባል ድረስ እንመለከታለን።
ይሄ በሽታ ነው። ቆዳችን ላይ ምን መለከታችሁ መጥፎ ነገሮች ራሱ ከበሽታ አንዱ ነው። ስለዚህ ይሄ ነገር ይመጣል። ስለዚህ ይሄ ነገር በርግጥ ከሆርሞን ጋር ብቻ ተያዘ ሳይሆን አንድ ሰው ሲፋታ ወይም ሲጣላ ምን ይመጣል መሰላችሁ? ራሱ መጠበቅ ያቆማል። ራሱ መጠበቅ የሚያቆም ሰው ደግሞ በየቀኑ ራሱ መጠበቅ ራሱ ቴከር ማለት ንጽህናው መጠበቅ ያቆማል። በዚህ ምክንያት ቆዳው እጅግ በጣም እየተጎዳ ይላል። ሌላው የሚያጋጥምን በሽታ ደግሞ ከጉዞ ጋር ወይም ከስፖርት ጋር ተያያዘ ነው። በነገራችን ላይ ቴክሳስ ዩኒቨርሲቲ ውስጥ በአሁኑ ሰሞኑ በተደረገ ጥናት ላይ 25% የሚሆኑ ሰዎች ፍቅር ከፍቅረኛቸው ጋር በመጣላታቸው ወይም ከትዳራቸው በመፋታታቸው ምክንያት እንቅስቃሴ ያቆማሉ። ምንድን ነው የሚሉት? ብዙ ሰዎች ሲጣሉ ወይተኛሉ ወይ እንቅስቃሴ ያቆማሉ። ድብርት ውስጥ አንድ ቦታ ይሆናሉ፣ ቆዝማሉ፣ ቁጭ ይላሉ፣ ብዙ እንቅስቃሴ አያሳዩም። በዚህ ምክንያት ከስፖርት ጋር ወይም ከስፖርት አለመስራት ጋር ወይም እንቅስቃሴ ከማድረግ ጋር የሚያያዙ ብዙ በሽታዎች ይመጣሉ። ስፖርት በነገራችን ላይ ጤንነትን ለመጠበቅ አንዱ ዘዴ ነው። ሌላው የምግብ ፍላጎት መቀነስ፣ ክብደት መቀነስና የዳይጀስቲቭ ሲስተማችን ይናጋል። በነገራችን ላይ የጭንቅላታችን አንድ ክፍል ሃይፖታላመስ የሚባል የጭንቅላት ክፍል አለ። ይሄ ጭንቅላት ክፍላችን የሚያመነጨው ሆርሞን አለ። ይሄ ሆርሞን የምግብ ፍላጎት እንደጨምር ወይም ሊንቀንስ ያደርጋል። ሃይፖታላመስ ሆርሞን ብዙ ባመነጨ ቁጥር የምግብ ፍላጎታችን ይጨምራል። ምንም ማመንጨት ሳይቆም ደግሞ ሆርሞን መጠኑ ይቀንሳል። በዚህም ምክንያት አንድ ሰው ከፍቅረኛው ጋር ወይም ደግሞ ከትዳር አጋሩ ጋር ሲጣላ ሃይፖታላመስ የሚያመነጭ ሆርሞን ይቀንሳል። በዚህም ምክንያት አፒታይቱ የምግብ ፍላጎቱ ዜሮ ይጠጣል። የምግብ ፍላጎቱ ቀነሰ ደግሞ ወይቱ ወይም ክብደቱ ይቀንሳል። እየቀጠነ በጣም ክስት እያለ ይሄዳል። መጨረሻ ላይ ምን ዳይጀስቲቭ ሲስተሙ ይናጋል። ዳይጀስቲቭ ሲስተም ማለት በሰውነታችን ውስጥ ብዙ አይነት ሲስተሞች አሉ። ሪስፓራቶሪ ሲስተም፣ ዳይጀስቲቭ ሲስተም፣ ብዙ አይነት ሲስተሞች አሉ። ሳይኩላቶሪ ሲስተም እየተባለ ብዙ አይነት ሲስተም አለ ሰውነታችን የሚሰራበት። ከእንደዚህ ውስጥ አንዱ ዳይጀስቲቭ ሲስተም። ዳይጀስቲቭ ሲስተም ማለት የምግብ መፈጨት። ምግብ መፈጨት የሚጀምረው ከአፋችን ነው፣ ወደ ጨጓራ ይላል፣ ወደ ትልቁ አንጀት፣ ትንሹ አንጀት እያለ ነው እንግዲህ ምግብ የሚፈጨው። በዚህም ምክንያት እነዚህ ነገሮች ሲያጋጥሙ ከፍቅረኛችን ጋር ወይም ከትዳራችን መነጋት ጋር ሲያዝ ይሄ ነገር ሃይፖታላመስ የሚባለው የጭንቅላታችን ክፍል ሆርሞን ማመንጨት ሲያቆም እነዚህ ነገሮች ይናጋሉ። ዳይጀስቲቭ ሲስተማችን ይናጋል። ዴን ቮሚት ማድረግ ይመጣል። ብዙ በሽታዎች ምግብ ማንወስድ ከሆነ በተገቢ መልክ ማንጠቀም ከሆነ ይሄ ነገር ይናጋና ችግር ውስጥ እንገባለን። በሽተኛን ወደ ሞት ልንደርስ እንችላለን፣ ወደ መቀወስ ልንገባ እንችላለን። ስለዚህ በተለይ እህቶች የምነግራችሁ ነገር ምንድን ነው? እነዚህ በሽታዎች ስላሉ ራሳችሁ እንድጠብቁ፣ በተለይ በርቀት የምትገኙ ሰዎች ራሳችሁ እንድጠብቁ። የሚደግፋችሁ የሚንከባከባችሁ ሰው ስለሌለ፣ ተው የሚላችሁም ሰው ስለሌለ፣ ዋናው የሰው ልጅ ጤና ነው። ራሳችሁን ከጠበቃችሁ የምትፈልጉትን ነገር በፈለጋችሁ ጊዜ ማግኘት ትችላላችሁ። ይሄ ሀሳብ ጠቃሚ ከሆነ ሼር አድርጉት፣ ኮመንትም ከስር ጻፉ የራሳችሁን ተሞክሮ። አዲስ የገባችሁ ሰዎች ደግሞ የደወል ምልክቱ ተጫኑ፣ አዳዲስ ቪዲዮዎች ወደ እናንተ እንድናደርስ። አመሰግናለሁ።